ሰላም ጤና ይስጥልኝ ከተለያዩ መረጃዎች ጋር በዳግም ቤተሰቦች ሰዓታችንን ጠብቀን ተገኝተናል ነሆ አብራችሁን ቆዩ ቻናላችንን ላይክ ሼር በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዘናል አስፋው መሸሻ ልጁን አደራ ብሎ ነበረ ጃፒን ጃፒ ግን በሁድን በኤቤስ እየታየ አይደለም እናም ጃፒ ያለበት ሁኔታ ምን ይመስላል ስንል የተለያዩ ማህበራዊ ሚዲያ ገጾችን አስሰናል ጃፒ በአሁኑ ወቅት በተለያየ ማህበራዊ ሚዲያዎች የሚዘዋወረው ምስሉ እንዲህ ይላል ጃፒ በአባቱ ከዚህ ዓለም በሞት መሌት የተነሳ በርካታ ሰዎች ተጽዕኖ እያሳደሩበት እንደሆነ እናም እንዲሁም የሚጠቀሙበት አካውንት ራሱ ይዞርን የሚሆነ ልጆች ያሏቸው ቤተሰብ ያፈሩ ሰዎች ናቸው እኔ ላይ የደረሰው ነገር እናንተ ልጆች ላይ ቢደርስስ ብሏል አስፋው ጃፒ እኔ ልጅ አለኝ ለልጅ ስል መኖር አለብኝ መዝናናት አለብኝ ወጣት ነኝ አባቴ ከዚህ ዓለም በሞት ሲለይ የቻልኩትን ነገር ሁሉ አድርግ አባቴ ሊደረግለት የሚገባውን ሁሉ በርካቶች ኃላፊነታቸውን ተወጥተዋል አባቴ የተማመነባቸው ሰዎች በወቅቱ ደርሰውልኛል በርካቶች ደግሞ ኃላፊነታቸውን ያልተወጡ ብዙ ናቸው ሲል ጃፒ አስፋው ገልጿል ኢቤስቲ ቴሌቪዥን ላይ ከቅርብ ጊዜያት ወዲህ እየታየም አይደለም በመጀመሪያው ሰሞን ላይ በሚገርብ መወቀታና የአስፋው መሻሻን ከዚህ ዓለም በሞት መለየት ተከትሎም የአስፋው መሸሻናትን ሳይቀር በቴሌቪዥን ጣቢያው ያቀርብ የነበረው ኢቤስ ቴሌቪዥን እናም የቢዝነሱን ስራ ከሰራባቸውና ከተጠቀምባቸው በኋላ እናትየው የሚሉ ጃፒ አስፋውም በቴሌቪዥን ጣቢያው ላይ የመታየት እድሉ ቀንሷል የሚሉ በርካታ ስሞታዎችን እየሰማን ነው ይህ የአስፋው መሸሻ ልጅ የሆነው ጃፒ አስፋው ከቅርብ ጊዜያት ወዲህ እጅግ በጣም በሚገርም ሁኔታ በርካታ ጸጽኖች እያደሩበት ነው ህይወቴን መኖር አለብኝ ነገር መሻገር አለብኝ እኔም ልጅ አለኝ ያለ በተደጋጋሚ ሲገልጽ ተደምጧል ትላንትና ምሽትና ዛሬ ከቀኑ ስድስት ሰዓት ጀምሮ በኢትዮጵያ የመሬት መንቀጥቀጥ በተደጋጋሚ የተከሰተ ይገኛል በአዋሽ አካባቢ በ13 ሰዓት ልዩነት ውስጥ ለሁለተኛ ጊዜ የመሬት መንቀጥቀጥ ተከስቷል በአፋር ክልል አዋሽ አካባቢ በ13 ሰዓት ልዩነት ውስጥ ለሁለተኛ ጊዜ የመሬት መንቀጥቀጥ ተከሰተ ዛሬ ሐሙስ ሁለቀን ገደማ የተከሰተው ረዕደ ምሬት ብሬክ 4.7 ሲለካ የተመዘገበበት እንደሆነ የጀርመን የጂኦ ሳይነስ የመርመር ማዕከል ገልጿል ዛሬ ሐሙስ ጥቅምት 7 የተከሰተው ከመታራ ከተማ በሰሜን ምስራቅ አቅጣጫ 34 ኪሎ ሜትር ርቀት ላይ በሚገኘው ቦታ የድረሰ እንደሆነ አቀፍ ደረጃ የሚከሰት የመሬት መንቀጥቀጦችን በሚዘግበው ቮልካኖ ድረ ድረገጽ ላይ ሰፍሯል የመሬት መንቀጥቀጡ በአዲስ አበባ ከተማ የተለያዩ አካባቢዎች ንዝረት ማስከተሉን ነዋሪዎች በማህበራዊ ትስስር ገጾች ሲገልጹ ተስተውለዋል በትላንትና ሁለት ምሽት እኩል ለሌሊት አቅራቢያ በሌሊት ወይም በጠዋት በሬክተር ስኬል 46 የተመዘግበ የመሬት መንቀጥቀጥ በተለያየ አካባቢዎች ተከስቶ እንደነበረ የአሜሪካ የጂኦሎጂካል ሰርቬ መስሪያ ቤት መረጃ አስመልክቶ ነበረ ረደ መሬቱ የደረሰበት ቦታ ከአዋሽ በስተሰሜን አቅጣጫ 17 ኪሎ ሜትር ርቀት ላይ በምትገኘው መሆኑን መረጃዎች ያመለክቷል የዛሬው የመሬት መንቀጥቀጥ ባለፈው አንድ ወር ጊዜ ብቻ በአዋሽ አካባቢ የተከሰተ ተመሳሳይ ክስተት ስምንተኛ ድርሶታል ባለፈው ውድ በዚሁ አካባቢ በሬክተር ስኬል 46 የተመዘገበ የመሬት መንቀጥቀጥ የተከሰተ ሲሆን ከሳምንት በፊት ደግሞ መጠኑ በሬክተር ስኬል 49 መሬት የደረሰም ረደ መሬት ተመሳሳይ አካባቢ አጋጥሟል ከ2.5 እስከ 5.4 የሚደርስ እና በሬክተር ስኬል የመለኪያ መሳሪያም የሚመዘገብ የመሬት መንቀጥቀጦች ንዝረታቸው ሊሰማ የሚችል ነገር ግን አነስተኛ ጉዳት የሚያስከትል መሆናቸውን ከአሜሪካ ሚችጋንን ቴክኖሎጂ ዩኒቨርሲቲ የተገኘው መረጃ ያሳያል በህንፃዎች ና በሌሎች ግንባታዎች ላይ ነጠነኛ ጉዳት የሚያስከትሉ የመሬት መንቀጥቀጦች በሬክተር ስኬል 55 እና 60 የሚመዘግቡ መሆናቸውን የዩኒቨርስቲው መረጃ ያመላክታል ኢትዮጵያን ኢንሳይደር እንደዘግበው ከዚህ ጋር በተያዘ በርከት ያሉት ለመሬት መንቀጥቀጡ የተላለፉ መረጃዎችና የተሰሙ መልእክቶች አሉ ከዛም ባሻገር አሰልጣኝ ገብረ መድናይ ላይ በወቅታዊ ብሔራዊ ቡድን ጨዋታ ዙሪያም መግለጫ ሰጥቷል ከአምስት ቀን በኋላ እለቃለሁ ነው ያለው እኔ ከማንም በላይ እየጎዳሁ ያለው እኔንን ነው እንጂ ማንንም አይደለም እኔ ከማንም በላይ እጎዳለሁ ስሜቱ ከባድ ነው የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ከጊኒ ጋር ያደረጋቸውን ሁለት ጨዋታዎች ሰባት ጎለ ተቆጥሮበት ሽንፈት በማስተናገድ ወደ አፍሪካ ዋንጫ የማለፍ እድሉ አምን ምን መመለሱ ይታወቃል ከዚህ ጋር በተያዘ በፌዴሬሽን ጽፈት ቤቱ መሰብሰቢያ አዳራሽ አሰልጣኙ ጋዜጣዊ መግለጫ እየሰጡ እንደነበረ ተገልጿል ከተነሳላቸው ጥያቄዎች መካከል እንደ አንድ ግለሰብ የኢትዮጵያ ብሔራዊ ቡድን እየተመዘገበ ባለው ውጤት በግልህ ኢትዮጵያ ስትሸንፍ ምን ይሰማሃል ተብሎ ልትጠየቁት ጥያቄ ሲመልሱም ኢትዮጵያ ስትሸንፍ ከእናንተ የተለየ ስሜት አይኖረኝም ከአንተ በላይ ነው የምቆረቆረው እኔ ተዋናይ ስለሆንኩ እናም ተዋንያን ስላትሆኑ ትችላላቸው እኔ ደግሞ ከማንም በላይ እጎዳለሁ ስሜቱ በጣም ከባድ ነው የምችለውን ያህል ነው ጥረትም አድርገው አሁን መተውቅ ያለበት ተጨባጭ አቅማችን ማወቅ አለብን አንዳንድ ጊዜ ስሜታዬ መሆን አያስፈልግም ከጊኒ ጋር ተጨባጭ አቅም ልዩነት አለን እንደ ቡድን ጠንካራ ሀገር ነው በተቻለ መጠን ያለውን ልዩነት አጥበበን ተፎካክረን ለመውጣት ጥረት አድርገናል ያም ቢሆን የፍጥነት ልዩነት ይጎላል በተለየ መከላከሉ ላይ እናም ኳስ ስናጣ የምናደርገው እንቅስቃሴ ልም የምንጫወተው ኳስ ስናገኝ ብቻ ነው ይህ በጣም መታረም ያለበት ስራ የሚፈልግ ነገር ነው በቀጣይ ከበሬ ቡድን ጋር በሚኖራቸው ቆይታን አስመልክቶ ሲናገሩ ከአምስት ቀን በኋላ ለቃለው ውሉ በ23 ነው የሚያልቀው ምን እንደሚያስጨንቃቸው አላቅም ውሉ ሲጠናቀቅ ለቃለሁ በማለት አሰልጣኞች ከሚናገሩት ቃል ወጥ ያለ ንግግር ተናግረዋል በርካቶችም በአሰልጣኙ ንግግር ማዝናቸውን ሲገልጹና ሰውየው ምን እያለ ነው ሲሉ በቁጭ ሲናገሩ አድምጠናል ጠቅላይ ፍርድ ቤት እነ ጆን ዳንኤል የእስር ቤት የሰጠውን ዋስትና ብይን አጸናም ጠቅላይ ፍርድ ቤት እነ ጆን ዳንኤል ላይ የእስር ፍርድ የሰጠውን ዋስትና ብይን አጸና በነሐስ 16 2016 ዓ.ም ምረት ምረት ካውሮፕላና ኖርድን በማለት የኢትዮጵያ አየር መንገድ ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል ተብሎ የተከሰሱት ስድስት ግለሰቦች ላይ በስር ፍርድ ቤት ውድቅ የተደረገባቸው ጥያቄ ፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ይችላል ተጸና ከ15 ቀን በፊት በስር ፍርድ ቤት የዋስትና ጥያቄያቸው ውድቅ ተደርጎ በመረሚያ ቤት ሆኖ ጉዳያቸው እንዲከታተሉ ብይን የመሰጠቱ ጉዳይ ይታወቃል ዮሐንስ ዳንኤል ጆን አማኔል መውጫም ናትናኤል ወንድሰን ኤልያስ ድሪባም የዲዲያ ነጻነትና ሊኒ ክንፈም ተከሳሾች ግን ጠበቆቻቸው አማካኝነት የዋስትና ጥያቄያቸው ውድቅ መደረጉ አግባ አለመሆኑን ጠቅሰው ለጠቅላይ ፍርድ ቤት ይግባኝ ብለው ነበረ የግባኝ ሰሚችሎት የይግባኝ አቤቱታና የከሳሽ አቃቤ ህግ መልስ የግራቀኝ ክርክርን መርምሮ የስር ፍርድ ቤት ዋስትና ጥያቄ ውድቅ ማድረጉ ከህግ አንጻር ተገቢ ነው በማለት ብይኑን በማጽናት ተከሳሾች በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ማዘዙ ይታወቃል ከዚህም ባሻገር ተከሳሾች በ25 ዓመት ጽኑ ስራት እንደተቀጡ የሚገልጹ መረጃዎች ወጥተዋል በተደጋጋሚ የተከሳሾቹን ጉዳይ በተመለከተ የሚወጡ መረጃዎች እንዲህ ይላሉ በህገ ወጥ የሰዎች ዝውውር ወንጀል ጥፋተኛ የተባሉ ግለሰቦች እስከ 25 ዓመት በሚደርስ ጽኑ ስራት ተቀጡ ህገወጥ ወጥ የሰዎች ዝውውር ወንጀል ጥፋተኛ ተብለው በ13 መዝገብ የተከሰሱ ግለሰቦች ከአንድ ዓመት እስከ 25 ዓመት ድረስ ጽኑ ስራት መቀጣታቸውን ፌዴራል ፖሊስ አስታውቋል በ13 የክስ መዝገብ ተከሰ የፍርድ ቤት ውሳኔ የተላለፈባቸው አንደኛ ተካውል ደማርያም 25 ዓመት ጽኑ ስራት እና 28 ሽብር የገንዘብ ቅጣት በሌላ የክስ መዝገብ ደግሞ 16 ዓመት ከ ወር ጽኑ ስራት ሁለተኛ ለማ ተማሮ 1 አመት ጽኑ ስራት ሶስተኛ መለስ ከሐሳ 11 አመት ጽኑ ስራት 76 አመት የገንዘብ ቅጣት ተፈርዶባቸዋል ተብሏል